ልታረጋት ልትገላት ስኳር ኩላሊት ሳይነስ ለገላት ተሰቃይተ ወጣች ስኳር ኩላሊት ሳይነስ አስቀመጥክባት ልትገላት ነው ልገላት ለራሷ አለበረም የመጣችው ግን ይሄንን ሁሉ ያስቀመጥከ አንተ ነህ ባሏን ምን አረክ ቀማቴ ጠጪ እዩ ተላልለት ነገር ትጆሃለች ምን ልታረጋት ነው ያሰብኩ አታለው እሷንም ምስክልክሏል አውጣ በኢየሱስም ቤቷን ባሏን እሷን ለቀ አላላ ያስቀመጥከውን በሽታ ይዘ ወደ ጥልቅ በኃይል 3 ጊዜ ጮህ ሂድ በኃይል የመጨረሻ ጮህ ሂድ ለኢየሱስ ይሁን ክብር ተነሽ አይዞሽ እናቴ ና አይዞሽ ተነሽ አይዞሽ ና እስኪ ሰላም ነሽ ማን ነው የጋበዘሽ እዚህ እኔ ሁሌ አንተ እንጂ አይደለም ለሊትና ቁጭ ብዬ ነው ሳይማድረው ሁሉ ጊዜ በቃ ስታይ ምታድሪው ሁሌ በቃ እኔ አንተን ሳላይ ማይበት ሙል በቀን የለም በቃ ለሊትም ተደፍቼ ስጸልይ ግን ሙስሊም ነኝ አንቺ ሙስሊም ነሽ ሙስሊም ነኝ ተደፍቼ ነው ለሊትና ቀን አንተን ጧስ መጣ ራሱ ከፍቼ አንተን ስንበት ለብጂን መጣው ጧስ ትመጪ ቲቪ ከፍተሽ ቲቪም ከፍቼ 11 ሰዓት እንዲያይቼ እንዲስሜክ ነኝ ጧት ቲቪ ከፍቼ ማብዬ መጣው ግን ሙስሊም ነኝ ትላለች ሰምታችኋል አንዱ ለሁሉ ሞቴ ኢየሱስ ነው አንዱ ሙስሊምን የሚያድን ኦርቶዶክስን የሚያድን ፕሮቴስታንትን የሚያድን ሃይማኖት ያለውን የሌለውን የሚያድን የናዝሬቱ ኢየሱስ ነው ለኢየሱስ ይሁን ክብር ሃሌሉያ ስግደት የሚገባው አምልኮ የሚገባው ኢየሱስ ነው የነናርዶስ የኔ በዛ በመዛው ልቤን ገዛ ያንን መዳብ ተመልክች ተከተልኩት ሁሉን ትቼ የነናርዶስ የኔ በዛ በመዛው ልቤን ገዛ ያንን መዳብ ተመልክች የነናርዶስ የኔ በዛ በመዛው ልቤን ገዛ ያንን መዳብ ተመልክች ተከተልኩ ሁሉን ትች የሳረኑ ያገኘሁት ምድረ በዳ ስለ ፍቅር ታምሜያለሁ በመስቀል ታክሜያለሁ የነናርዶስ በመዓዛው ያንን መዳብ ተመልክቼ ተከተልኩት እልልታ ጭብጨባ እንቅልፍ የለኝ በአልጋዬ ፊቴ ታጥቧል በእንባዬ ከውድቅቱ ነቅቻለሁ ውዴን ብዬ እመጥቻለሁ የነናርዶስ በመዓዛው ልቤን ያንን መዳብ ተመልክቼ ተከተልኩት ሁሉን ትች እንቅልፍ የለኝ በአልጋዬ ፊቴ ታጥቧል በእንባዬ በውድቅቱ ነቅቻለሁ ኢየሱስ ብዬ ወጥቻለሁ የነናርዶስ በመዓዛው ያንን መዳብ ተመልክቼ ተከተልኩት ባልሽንም
ኢየሱስ ነጻ ያወጣል። ከመቃም ከመጣጣት ህይወት ወጥቶ መልካም ይሆናል። አሜን አሜን። ኢየሱስ ይችላል። አሜን። ታምኛለሽ? በጣም ነው። ሁሌ ለልጅትና ቆቁጭ በያንተ ነው የጸለይኩ። ሙስሊም ነኝ። ሰግጄ ተነስቼ አንተ ነው የምከፍተው። ዛሬ ያንቺ ቀን ነው። እግዚአብሔር ላንቺ ያዘጋጀው ቀን ይሄ ቀን ነው። እንኳን ደስ አለሽ። ከዚህ በኋላ ቤትሽ ሰላም ሳቅ። ምንም ጭንቀት ለቅሶ አይኖርም። እግዚአብሔር የሚዋጉሽን የሚያስጨንቁሽን ከዙሪያሽ ሰብሬያል። አሁን ጮሆ የሄደው አስጨናቂዎች አስጨናቂ ነበር፣ ተስፋ አስቆራጭ ነበር፣ የመናፍስት አሰራር ነው። ጮሆ ካንቺ ሄዷል። ቤትሽ ነጻ ወጥቷል። አንቺ ወደ ቤትሽ ስትመለሺ ቤት ውስጥ ያለው ችግርና መከራ አንቺን አይችልም። ካንቺ ጋር ያለው ኢየሱስ ይበልጣል። ኢየሱስ ይበልጣል። በእማም ኢየሱስ ይበልጣል። እኔ ሁሌ አሁን ቶንሲል እዚህ ጋር ሁሌ ያሰቃየኛል። ከሰው ላይ ዘይት ወስጄ አመት ሆነኝ አሞኛ ያቀም አመት ዘይቱን ከተቀባሽ በኋላ ከሰው ላይ ወስጄ እና እዚህ አናቴ ላይም ስኳሩ ሲያቃጥለኝ እዚህ ላይ ሳደርግ ይሻለኛል። ስኳር በሽታ ሌላ ምንድን ነው የሚያምር? ኩላሊት ኢንፌክሽን፣ ሳይነስ። ዛሬ ታምኛለሽ? ሶስቱንም በሽታ ካንቺ ወስጄ ወደ ጥልቅ ወረወርኩት። አምናለች። በኢየሱስም ተወረወረ። ሳይነሱንም ሱካሩንም አሜን። የኩላሊት በሽታውንም አሜን። በኢየሱስም ወሰርኩ፣ ወደ ጥልቅ ወረወርኩ።